ورطشی هایا ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ከረማችሁ? በተለያዩ ሶሻል ሚዲያዎች ላይ ስለሸቱ የቤተሰብ ጨዋታ አዲስ ፕሮግራም እንደዚሁም ስለነጺ እርሶም የሞክሩት ፕሮግራም ላይ የተለያዩ ነገሮች እየተባሉ ነውና ኮሜዲያን ሸቱ ያዝናናል ወይ እንደዚሁም የነጺ አዲሱ ፕሮግራሙስ እንዴት ነው አሪፍ ነው ወይ የተለያዩ ነገሮች እየተባሉ ነውና እኛም በዚህ ዙሪያ ላይ የተወሰነ የታዘብነውን ለመናገር ወይ ደግሞ ለእናንተ ሼር ለማድረግ ነው የመጣነው። እንደምታውቁት ሸቱ ኮሜዲያን ሸቱ በጣም ታዋቂ ኮሜዲያን ነው። የተለያዩ የኮሜዲ ስኬቾችን ያቀርባል በደንብ ተዘጋጅቶበት ጽፎ እና በዛ ምክንያት ነው እንግዲህ ኢትዮጵያ ውስጥ ታዋቂ የሆነው። ለብዙ አመታት እዚህ ኮሜዲ ስራ ውስጥ ቆይቷል። የቤተሰብ ጨዋታ ፕሮግራም አዘጋጅ ነው ተብሎ ከቀረበ በኋላ አንድ ወር ሁለት ወር የሚያህል ፕሮግራሞች የቤተሰብ ጨዋታ ፕሮግራሞች አቅርቧል። ተመልክቻለሁ በደንብ ነው ተዘጋጅቶ የሚያቀርበው። የመድረኩ ጉዳይ እንደዚሁ ነጺ እንደነበረው አይነት የቤተሰብ ጨዋታ ነው። ሁሉም ነገር ምርጥ ነው። በተለይ በአገር ዙሪያ ላይ የሚያነሳቸው ሽዎች በጣም ደስ ይላል። የተማረም ነው። ስለዚህ እይታው በጣም አሪፍ ነው። በኢትዮጵያ ፖለቲካ ዙሪያ ስላለንበት ስላገርቱ ስላለችበት ሁኔታ የሚያነሳቸው ሐሳቦች ነጥብ ያላቸው ውሃ የሚይዙ ሐሳቦች ናቸው። ነገር ግን በተደጋጋሚ እኔ የታዘብኩት አንድ ደስ ያላለኝ ነገር ነጻነትን ለመምሰል ይሁን አላቅም እንደ ወይም ለብዙ ጊዜ ነጻነት ፕሮግራሙ ስላቀረበውና ብዙዎቻችን ፕሮግራሙ ስለተከታተል ነው። ያው እርግጠኛ ነኝ ኮሜዲያን ሸቱም ነጺ በሚያቀርበበት ጊዜ የቤተሰብ ጨዋታ ይመለከት እንደነበረ በዛ ተጽኖ ስር በዛ ኢንፍሉዌንስ ተደርጎ ይሁን አላቅም ጺን ነጻነት ወርቅነህን ለመምሰል በሚያደርገው ጥረት የሚያቀርባቸው ቀልዶች ብዙም አያስቁም እና አንዳንዴ እንደውም ከእድሜ አኳያ ራሱ ነጻነት ብዙ ጊዜ አይቶ ህዝቡን ትንሽም ከሆነ ትንሹን በደንብ ያዋራል፣ ወጣትም ከሆነ እንደዚሁ ወጣቱን ያዋራል፣ ሽማግሌው ነው እንደዛ። ኮሜዲያን እሸቱ ግን አንዳንዴ ይሄን ነገር ሲጥስ ይታያል። እንደዚሁም ለማሳቅ የሚያደርጋቸው ጥረቶች ያው ነጻነትን ለመምሰል ይመስለኛል ብዙ ጊዜ ደስ አይሉ። ኮሜዲያን ሸቱ አያስቅም ይያልኩ ሳይሆን ብዙ ጊዜ እሱ ጽፎ ተዘጋይቶ ነው ኮሜዲ ስኬቾቹን ሲያቀርብማቅ። ይሄ እኔ የሚመስለኝ የሸቱ ስተት ሳይሆን የነጻነት ተስጦ ይመስለኛል። እንደዚህ ነገሮችን አይቶ ወዲያው የሚያስቅ ነገር ፈጥሮ ሰውን የሚያዝናናበት ነገሩ የነጻነት ተስጦ ነው። ለምሳሌ በከበበውና በፍልፍሉ ዙሪያ ላይ ብታዩ ከበበው ልክ እንደ ኮሜዲያን ሸቱ ተጽፎ ተዘጋጅቶ በደንብ ተዘጋጅቶ ነው ኮሜዲዎቹን የሚያቀርበው። ግን ፍልፍሉ ጋር ስንመጣ ፍልፍሉ ወዲያው ያየውን ነገር መድረክ ላይ ኢንተርቪው እየተደረገ በጣም ነው የሚያስቀው። ነገር ግን ዲጽፎ ተዘጋይቶ በደንብ የማቅረብንቱ ነው ጭራሽ ፍልፍሉ ላይ አጥተው ከከበቦ ጋር ሲወዳደር ማለት ነው። ልክ እንደዛ ኮሜዲያን ሸቱ ጽፎ ተዘጋይቶ ነገሮችን ታዝቦ ተመልክቶ ወይ ደግሞ ፈረንጆቹ እንደሚሉት ሶሻል ክሪቲክ ላይ በጣም ጎበዝ ነው። እዚህ ፕሮግራም ላይ ነጻነት የተሻለ ሆኖ ያገኘውት ነጻነት ያው ጀስ ነጻነትን ሆኖ ነው ፕሮግራሙ ሲመራ የነበረው። እሺ ግን ትንሽ ውስጡ ነጻነት ያለ ይመስለኛል። እሱን ለመምሰል በሚያደርገው ጥረት አንዳንድ ቀልዶቹ ትንሽ አያስቁም፣ እንደዚሁም ደስ የማይል ስሜት ይሰጣሉ። እርግጠኛ ነኝ በጊዜ ብዛት ወደ ራሱ እየተመለሰ ሲመጣ ይሄን ነገር ያሻሽላል ብዬ ተስፋ አደርጋለሁኝ። ይሄ የኔ ምልከታ ነው። እንደዚሁም በተለያዩ ሶሻል ሚዲያ ላይ በፌስቡክ ላይም ትዊተር ላይም አስተያየቶች ሲሰጡ አይቻለሁ በዚህ ጉዳይ ዙሪያ ማለት ነው። በተረፈ በጣም ሳላደንቅ ማላልፈው ይሄ ሀገራዊ ያለውን ስሜት የሚያቀርባቸው ሽዎች በጣም ደስ የሚሉ ሽዎች ናቸው። እንደዚሁም አቀራረቡ፣ አለባበሱ፣ ሁሉ ነገር የመድረክ አክብሮቱ በጣም አሪፍ ነው እንደ ጀማሪ ማለት ነው።
ወደ እርሱም ይመክሩት ስንመጣ ነጽ እንግዲህ እንደተለመደው በደንብ ነው ያሳቀን ያለው እሱ ምንም ትርትር የለውም በደንብ ነው የሚያስቀው እኔ የነጽ እርሱም ይመክሩት ላይ ያለኝ ጥሩ ያለውን አመለካከት ምንድነው ወይ ደግሞ እርሱም ይመክሩት ላይ ያለኝ ቅሬታ ምንድነው መድረኩ በጣም ይቀርዋል በደንብ ደስ አይልም ከድምጽ ጀምሮ ከ ቀረጻው ጀምሮ ትንሽ ወረድ ያለ ነው ከቤተሰብ ጨዋታ እና መድረኩ አሰራሩ ቀለሙ ብዙም አይማርክም እርግጠኛ ነኝ ከጊዜ በኋላ አስተያየቶችን ተቀብሎ የሚያስተካክለው ይመስለኛል እና በጣም አሪፍ ነው ያው እንደሚታወቀው ናሁ አዲስ ቴሌቪዥን ከመሆኑ የተነሳና ኢትዮጵያ ውስጥ ታዋቂነቱ በጣም ከኢቢኤስ ጋር ሲወዳደር በጣም አይገናኝም በዛ ምክንያት የርሶም ይመክሩት ጨዋታ በፌስቡክም ሆነ በዩቲዩብ እንደዚሁም በቴሌቪዥን የዛን ያህል እንደ ቤተሰብ ጨዋታ ገኖ ስለማይወጣ ነው እንጂ ፕሮግራሞቹ በጣም አሪፍ ናቸው ስለዚህ ነጽ የተሻለ ኢቢኤስ ከነበረበት በዚህ በተለይ በአድቨርታይዚንግ ዙሪያ የበለጠ መስራት አለበት ብዬ ነው ማምነው የርሶም ይመክሩት ላይ ያለኝ ቅሬታ ይሄ ብቻ ነው የመድረኩ አቀማመጥ ብቻ ነው እንደዚሁም አቀራረቡ ድምጹ ብዙም አቀራረጹ ብዙም እንደዛኛው ስላልሆነብኝ ነው እንግዲህ እኔን ምልከታ ነው እናንተም ከሆነ እንግዲህ አስተያየታችሁን ግለጹልን ስድብ አይቻለም አንዳንዶቻችሁ በጣም ስለምታስተጥቁን አንዳንዴ ያው ለሞራላችንም ትንሽ ያዘናችሁ ለማለት ነው በተረፈ ሁለቱንም ፕሮግራም ለማየት ለምትፈልጉ ያው ኢቢኤስ ላይ እንደተለመደው ማክሰኞ 2 ሰዓት እንደዚሁም አርብ 3 ሰዓት ጀምሮ የቤተሰብ ጨዋታን ከአዲሱ አቅራቢ ከኮሜዲያን ሸቱ ጋር አብራችሁ መቆየት ትችላላችሁ እንደዚሁም ናሁ ቴሌቪዥን ላይ ደግሞ እንደዚሁም ማክሰኞ 2 ከ3 ሰዓት ጀምሮ ከነጻነት ጋር እርሱም ይመክሩት ፕሮግራም ጋር አብራችሁ መሆን ትችላላችሁ እንደዚሁም አርብ ከ1 ሰዓትና 3 ሰዓት ላይ በናሁ ቴሌቪዥን እርሱም ይመክሩትን ማግኘት ትችላላችሁ ማለት ነው ሰዓቱ አንድ አይነት ነው ሰዓቱ ይቀራረባል ነገር ግን ቀናቶቹ አንድ ናቸው ሁለቱ ማክሰኞና አርብ ነው ስለዚህ ፍልሚያ ነው ማለቴ ነው የተመቻችሁን እንግዲህ አንዱን በቴሌቪዥን አይታችሁ አንዱን ደግሞ ዩቲዩብ ላይ እንዲሁም ፌስቡክ ላይ መመልከት ትችላላችሁ ማለት ነው ይህ እንግዲህ የኛ አመለካከት ነው ኮሜዲያን ሸቱንም እንደ ጀማሪነቱ በርታ ነው የምንለው 90% በጣም አሪፍ ነው ያቀርብክ ያለው በጣም ደስ ይላል ሀገራዊ ስሜት በጣም ደስ ይላል አቀራረብም እንደዚሁ እና ያለኝ ትንሽዬ ቅሬታ እዛች ጋር ቀደም እንዳልኩት ይሄ ለማሰቅ መታደርገው ጥረት ብዙ ጊዜ ያንተን ባህሪ ስለማይመስል እሱን ነገር በታስተካክለው ደግሞ የተሻለ ይሆናል ብዬ ይሄ አስተያየቴን እሰጣለሁ ተሳስቼ ሊሆን ይችላል ለታርሙኝ ትችላላችሁ ማለት ነው ነጽም እንግዲህ መድረኩን በደንብ አስተካክለህ እንደምትመጣ ተስፋ አድርጋለሁ በሚቀጥለው ፕሮግራሙ ነጻነት ወርቅነህን ለመምሰል የሚያደርገውን ጥረት ከተወ የቤተሰብ ጨዋታ እንደዚሁ ከዚህ በለጠ ገኑ ይወጣል ብዬ አምናለሁኝ ያለበለዚያ ብዙ ጊዜ ያው ሲኮረጅ ኮፒ የሆነ ነገር ብዙ ጊዜ ከኦሪጅናሉ ስለማያምር እሱን ነገር ቢተነቀቅ በጣም አሪፍ ነው ይህ እንግዲህ የኔ ብቻ አመለካከት አይደለም የአዲስ አበባ ተመልካቾችም እንደዚሁ የተለያዩ ሰዎች በማህበራዊ ገጽ ኮሜንት ሲያደርጉ ተመልክቻለሁ በተረፈ ሁለቱም ፕሮግራም በጣም ሪከመንድ የሚደረግ በጣም የሚያዝናና ፕሮግራም ነው ሁላችሁም ብትመለከቱት ታተርፋላችሁ እንጂ አትከስሩም በዚህ ጊዜ በተለይ ደግሞ ፖለቲካው እንደዚህ ውጥንቅጡ በወጣበት ሰዓት እንደዚህ በጦዘበትና አቅጣጫውን በሰዓትበት ሰዓት እንደዚህ አይነት የሚያስቅ የሚያዝናና እና የሚያስተምር ፕሮግራም ብዙ ስለማይገኝ የአዲስ አበባ ተከታታዮች እነዚህን ፕሮግራሞች ብትመለከቱ ታተርፋላችሁ እንጂ አትከስሩም ለማለት ነው እስቲ እናንተም በሐሳባችሁን ግለጹልን ኮሜንት በማድረግ አስተያየታችሁን ስጡን ስድቡ ባይበዛ አሪፍ ነው ለይን ለማለት ነው ሼር ላይክ ሰብስክራይብ አድርጉን በእያላችሁበት መልካም ሁሉ እንመኛለን ሀገራችንን ሰላም ያድርግልን በእያላችሁበት መልካም ሁሉ ላለኝ አመሰግናለሁ ጤና ይስጥልኝ